ልገለው። ማን አንተ? ያለም ገዢ ነኛ ሩሲፈር። እና ምን ያረከው ነው እሱ? ልገለው። ከዚህ በፊት ምን ስታረግ ነበር እሱ? ደሙን ላጠጥቻለሁ። ሌሊት ሌሊት ወዴት ነው የምትጋብዘው? ወደ መቃብር። እሱ ግን እምቢለኛ። ምን ትሆናለሁ? ዓለምን እገዛለሁ። ዓለም የኔ ናት። ያንተ ናት? በእኔ መዳፍ አትጠቀኝ። ከዚህ በኋላ ምን ለማድረግ ነበር ፕላን ያረከው? ብዙ ስራ ላሰራው ፈልጋለሁ። ምን አይነት ስራ? በእሱ በንኩል ሙሉ ሰው ወደ እኔ ያመጣለሁ። የኔ ስራ ነው እሱ የሚሰራ። አንተ ስራ ምንድን ነው? ሰው ወደ እኔ ማምጣት፣ መግደል። እና ምን ትሆናለህ ዛሬ? እሄዳለሁ። ወዴት? ወደ ቤቴ። አንተ የሉሲፈር አገልጋይ አትሆንም። አሜን። የኢየሱስ አገልጋይ ትሆናለህ። አሜን። እንዴት ነው ከዚህ በፊት የምትሆነው? ሻማ ምናምን አብርቼ እጄን እቆርጣለሁ። አያመኝም። እጅን ትቆርጣለህ? ደም ታፈሳለህ? አዎ። ከዛ በኋላ በቃ እንደ መስዋዕትነት ነው ደሜን እሳት ላይ ማንጠበጥበው። ከዛ ደሜ ይጨሳል። ስልኬን አላቸው፣ ከየት እንዳመጡ ነው ያላቅም። ይደውሉልኛል። ምን ይላል? እና የእኛ ስራ ነው የምትሰራው አንተ? እዚህ አይደለም የምትሰራው፣ ውጭ ሀገር ነው የምትሰራው ይለኛል። ቤተሰቦችን የሚያስፈራሩኝ። ማን አንተ? አውሬው ነህ። እንዴት አድርጌ ነው የምታስጨንቃል? እሱ ከዛ በኋላስ ምን ለማድረግ ነው ፕላን ያደረከው? ነገሯን ሁሉ ያሰርግ ቁጭ ወይ ትምህርቷን አልተማረች ወይ ስራ አልሰራች። የሱ ፊት አሳያታለሁ እያንከራተቱ። ዛሬ ምን ሆንክ ታዲያ? ተያዝጉ አንቀልቅሏት መጠቻ። ማታ አልተኛም፣ መተኛት አልችልም። እንዲህ ሶፋ ላይ ምናምን እባብ ሲሄዳ ያሉ ስተኛ ይመጣብኛል። በቃ እንዲሁ ያስ ለእኔ ብቻ ነው የሚታይ፣ ለሰው አይታይም። አዎ ሶፋ ብድግ ሳረግ ማመሴ ሁሉ እባብ ሆኖ ሶፋ ስር ማመሴ ወርቆ ነበር። ያ ማመሴ በማግስቱ ግልጥ ታረገ እባቡ ነው የዋሉ። ቤት ውስጥ እባብ ብቻ ነው? እባብ ብቻ በቃ። በማመሴ ሁሉ በቃ ኮሽ ሲል እሱ ነው የሚመሰልብኝ። በቃ ማማሴ እባብ ሆኖ ይታያል። የናዝረቱ ኢየሱስ ከዚህ ስቃይ ነፃ አወጣሽ። አሜን። በፊት ዝም ብዬ ነው እና የእህቴ ልጅ ትንሹ አለ እዩ እሱ ነው እያለ ያሳየኛል አንተ እና ከዚያን ጀምሮ በፊት እናቴ ጠንቋይ ቤት በቅርብ ሂዳ ወደ ውጭ ፕሮሰስ ጀምሬ ነበር ልሄድ ማለት ነው እና ጀምራ ጠንቋይ ቤት ሂዳ ምናምን ጠየቀች መሰለኝ እሷ እዚህ ሂዳ ስጠይቅ አይ በቅርብ ቀን ቀስ አድርጌሽ ሁሉ ካርጌ ያወጣታለሁ ምናምን ብሎኛል ብላ እናቴ ለእኔ ትነግረኛለች። እና ከዚያ ቀን ጀምሮ ያዩት ነገር መተኛት አልች። በፊት ተኝቼ ማድሮ አልጋው ያስፈራኛል። ትንሽ ሶፋ ላይ ስተኛ ነው በቃ የሚሻለኝ። ቤተሰቦች ድሮ ክፍለ ሀገር ነበሩ፣ አሁን ወደዚህ ነው የመጡት። እና አባቷን በቃ በዚህ ችግር የተያዙ ናቸው። ሁሉም በቃ ያምናሉ በሱ ነገር። ዛሬ በኢየሱስም ይህንን ኃይል ሰብሬያለሁ። አሜን። ከልጆቿ ጋር ቋንቋ ድብልቅልቅልቅልቅ እንዳይስማሙ እሳት ለቀቅንባት። ማን አንተ እሷን እንደዚህ የምታሰቃያት? የአርባ ዓመት ጓደኛዬ ናት። ማራባት ወንድ ስለቀቀኝ። አርባ ዓመት ምን ስታደርግ ነበር የቆየው? ልጆቿን ወልዳ እንዳትስማማ አግብቻት ቁጭ አድርጊያታለሁ። ከዛ መጨረሻ ላይ ምን ለማድረግ ነው ፕላን ያደረገው? ልብሷን ጥላ እንድትሄድ ብቻዋን ነው ማስወራት። አሳብዳታለሁ። ገና እርግጠኛ ነህ? አዎ። እናንተ ማን ናችሁ? የበረሃው የበረሃው ማን ትባላላችሁ? የቤተሰብ እርግማን ድግምት። ከየት ነው የመጣሽው? ከሶማሊያ ነው የመጣሁት። ከማን ጋር ነው የመጣሽው? ብቻዬን ነው የመጣሁት። ብቻዬን አወራለሁ እዩ። ብቻዬን ካላወራሁት በቃ ውስጤ ደስተኛ አልሆንም። ሁልጊዜ ያንተን ቻናል ነው የምጠቀመው። እንዲህ በካልቾ ሰይጣኑን ስታወጣ በጣም ውስጤ ደስ ይለኛል። በቃ እኔም ወርቃለሁ። አንተ እዚህ በካልቾ እያወጣ እንትን ስትራ ውጫሌ ላይ ትወርቃለህ። ያዋራኛል፣ አይታየኝም፣ ከኋላ ያዋራኛል። ገና ልብስሽን ጥልሽ ትሄጃለሽ ይለኛል። አደባባይ ነው የማወጣሽ ይለኛል። ዞር ማንም ሰው የለም። ዛሬ የአንቺ መዝገብ ተከፈተ። አሜን። እዚህ ጉባኤ ውስጥ ሁለት አይነት ሰዎች ነው ያሉ፣ የራሳቸውን አስለቅቆ የቤተሰቦቻቸውንም የሚያስለቅቁ። የራሱን ካስለቀቀ በኋላ የቤተሰቦቹን የሚያስለቅቅ በረከት በበረከት ምርኮ በምርኮ ሆኖ የሚሄድ ሰው አየሁ። ባዶ መጥቶ በሙላት የሚመለስ፣ በሐዘን መጥቶ በደስታ የሚሄድ፣ ዝቅ ብሎ መጥቶ ቀና ብሎ የሚሄድ ሞነ አምኖ በላዩ ላይ ይህንን ቃል ያወጀ ሰው ካለ ይሁንለት። እግዚአብሔር በቅርብ ቀን ሰማይንና ምድርን ባህርንና በውስጧ ያለው ያናውጣል። የተመረጠ ነገር ወደ አንተ ይመጣል። በእግዚአብሔር የተዘጋጀ ነገር ወደ አንተ ይመጣል። ጠላት ወደደም ጠላም ዛሬ ማለዳ በሚታወጀው ቃል የናስ ደጅ ይሰበራል።
የብረት መወርወሪያ ይቆረጣል። ኃይለኛ ነኝ ያለ ጠላት በራሱ ሜዳ ይሸነፋል። ፉጨት ያለው ሰው አለ መላያችን ነው። እዚህ ጉባኤ ውስጥ አሸናፊ የሆነ ሰው አያለው። የጠላትን ኬላ ዘሎ ያለፈ ሰው አያለው። አሰናክል ተብሎ ከጥልቅ የተላከ ይሰናከላል። አስቁም ተብሎ የተላከ ራሱ ይቆማል። የማዘገየት ፕሮግራም ባንተ ላይ ዘው ይወጣ ራሱ ይዘገያል። የሱ መንኩራኩሪ ታሰራል። ያንተ እግር ግን ይፈታል። ጌታ እንደዚህ የሚል ድምጽ ሰጥቶኛል። ከዛሬ በኋላ የሚፈጥኑ ሰዎች አሉ አለ። በስራ ትፈጥናለ፣ በአገልግሎት ትፈጥናለ፣ እግዚአብሔር ወዳየልህ ስፍራ በጣም ትፈጥናለ። እስኪ ከኔ ጋር ያባራቦ ሴላባ ሸካታራ ባዲያዳቦ ሳታ ለብራሲያ ካፓራራሴ ሂድ ተብላችሁ ፍቃድ ተሰጥቷችሁ የተከለከላችሁ ሰዎች ከልካዩ ላይ ከሰማይ ትእዛዝ ወጣ። ድግምት ነው፣ መተት ነው፣ አስማት ነው፣ ከዘር ተከትሎ የመጣ መርገም ነው፣ በኢየሱስም ይሰበራል። ክራስኮ ባሻዳ ባህን ያማንዶ ሎዮ ሶቶ ሆንዳ ባባባ ሺያዳ ባሴካ ክሬ ካንዶኖ ሱፓሃዲያ ማሃዴቫንታ። በመንፈሴ አያለሁ ብዙ ሰዎች ሲለቀቁ አያለሁ። ጤንነታቸውን ሲያገኙ አያለሁ። ጠላት ይዞ የቆየውን ነገር ለቆ ሲሄድ አያለሁ። በጠላት የተያዘ ነገር በቤተሰቦቻችሁ መካከል ሲለቀቅና ነፃ ሲወጣ አያለሁ። በስማችሁ በአድራሻችሁ ላይ ተሰራ ይፈርሳል። ኢየሱስ በሕይወት ዘመኗ ሁሉ ሰው እንዳትሆን ተብሎ የተሰራ የድግምት መንፈስ መተት እባ አውሬ ኢየሱስ ተመታ። በሽታ መስሎ የተቀመጠ ከሰዎች ተለይቶ ተደብቆ እንዲኖሩ ያደረገ በር ዘግቶ እንዲያለቅሱ ያደረገ በሐዘንና በጭንገፋ ሕይወታቸውን የመታ አውሬ ሲመታ ያለው ውጣ የጮካ አሳል ውጣ አሳል ውጣ አሳለው። በኢየሱስ ስም የኢየሱስ ክርስቶስ ስም ከስሞች ሁሉ ይበልጣል። ናውጣ ናውጣ። መቆም አይችልም። ዛዛዛባ ሶኮቶ ላብራሲያ ኬቴኔ ማሃባንዳ ሮስኮ ፓራሲያና ማንዶ የሃዳባሲያና ክላንቶ ኮንዶሮስኬቬ የሄዴ ማሲያ ልገለው። ማናንተ? የዓለም ገዢ ነኛ። የዓለም ገዢ? አዎ። ማን ትባላለህ? እኔማ ሩሲፈር። ሩሲፈር የዓለም ገዢ ኢየሱስ ነው። እና ምን ያረከው ነው? እሱ ልገለው። ወይውሻ ከዚህ በፊት ምን ስታረግ ነበር? እሱ ተጫውቼበታለሁ፣ ደሙን ላጠጥቻለሁ፣ ለሊት አስነሳዋለሁ። እሱ እኔ ወደ መቃብር እንይስለ እንቢረኛል። ይውሻ ለሊት ለሊት ወዴት ነው የምትጋብዘው? ወደ መቃብር። እሱ ግን እንቢረኛ። በኢየሱስም አውጃለሁ፣ እንደዚህ አይነት መንፈስ የሚያስጨንቃችሁ ሰዎች ልትኖሩ ትችላላችሁ። ለሊት ለሊት ከመኝታችሁ ቀስቅሶ ወደ መቃብር የሚጋብዝ ወደ ሞት የሚጠራ በሞቱ ሰዎች ተመስሎ ወደ እናንተ የሚመጣ መንገዱ የተዘጋ ይሆን። አሜን። ኃይሉ የተመታ ይሆን። አሜን። አሜን። ይመታ። አሜን። ይሄን ቃል ሲናገር ብዙ ሰዎች ነፃ ሲወጡ ያለው በኢየሱስም ኃይሉ ይመታ። አሜን። ምን ትሆናለህ? ዓለምን እገዛለሁ። ዓለም የኔ ናት። ያንተ ናት? አዎ፣ ያንተ ናት። አዎ። በኔ መዳፍ አትጠጋኝ። አትጠጋኝ። ለምን አትጠጋኝ? ለምዶ ማታይ አልችልም። ተጋለው አትጠጋኝ። ከዚህ በኋላ ምን ለማድረግ ነበር ፕላን ያረከው? እኔማ
ብዙ ስራ ላሰራው ፈልጋለሁ። ምን አይነት ስራ? በሱ በንኩል ብሉ ሰው ወደኔ ያመት አለ። የኔ ስራ ነው እሱ የሚሰራ። የኔ ስራ አንተ ስራ ምንድነው? ሰው ወደኔ ማምጣት መግደል። ሰዎች ወዳንተ እንዲያመጣ አንተ የኢየሱስ አገልጋይ ትሆናለህ እንጂ የሉሲፈር አገልጋይ አትሆንም። በነገራችን ብዙ ወጣቶችን ሉሲፈር የራሱ አገልጋይ አድርጎ እየመለመለ ነው በዚህ ዘመን። በጌታ በኢየሱስም በፍጥነት በዚህ ኃይል ጣልቃን ገባለን። በሉሲፈር እጅ የገቡ ሰዎችን ከሱ እጅ መንጭቀን በዚህ ስም እናወጣለን። አሜን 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 አሜን። አንድ ነገር እናንተ ቤት ሲሆን ይስማኛል። እርግጠኛ ሆኜ ነው የምናገረው፣ ጠላት የያዘው ነገር ሲለቀቃያል። ሸሽቼ ነበር ብዙ ጊዜ ተደብቄ ያለ፣ ዛሬ ግን አልቻልኩም። እና ምን ትሆናለህ ዛሬ? እሄዳለሁ። ወዴት? ወደ ቤቴ። ዛሬ ያንተ ቀን ነው። ከየት ነው የመጣው? ከእንጭኒ። ከማን ጋር? ብቻዬን። ዛሬ ያንተ ቀን ነው። አሜን። አንተ የሉሲፈር አገልጋይ አትሆንም። አሜን። የኢየሱስ አገልጋይ ትሆናል። አሜን። ሌሊት መጥቶ የሚታገለው መንፈስ ታውቃለህ? አላውቅም። ወደ ሞት የሚጠራ ወደ መቃብር የሚጠራ ይሄ መንፈስ ዛሬ ሞቷል። አሜን። እስኪ ነፃ ወጥቻለሁ በል። ነፃ ወጥቻለሁ። እንዴት ነው ከዚህ በፊት የምትሆነው? እንጃ። ደሜን ሁላ በቃ ሻማ ምናምን አብርቼ ደሜን ሁላ እጄን እቆርጣለሁ። አያመኝም። እጅን ትቆርጣለህ? ደም ታፈሳለህ? አዎ። ከዛ በኋላ በቃ እንደ መስዋዕትነት ነው ደም የሚጠቀመ። ደሜን እሳት ላይ ማንጠበጥበው፣ ከዛ ደሜ ይጨሳል። የሚገርም እኮ ነው በጣም። እሳት አንድ ደ በቃ እንደ መስዋዕትነት። እጅን ትቆርጣለህ? ሰውነትን ትቆርጣለህ? እጄ ሁሉ ቁስላለሁ። ይህንን እጄ በቃ አያመኝም። ምን እንደሚያደርገኝ አላውቅም። ደምህን በእሳት ላይ ታንጠባጥባለህ፣ ጭስ ይወጣል። የሚገርም እኮ ነው። የበግ የፍየል ደም ጠግቦ የሰው ደም የጀመረ ሉሲፈር አናቱ የተቀጠቀጠ ይሆን። ስልኬን አላቸው። ከየት እንዳመጡ ነው ያላቅም። ይደውሉልኛል። ምን ይላል? እና የእኛ ስራ ነው የምትሰራው አንተ? እዚህ አይደለም የምትሰራው፣ ውጭ ሀገር ነው የምትሰራው ይለኛል። ያስጨንቁኛል። ይህን ካላደረግ ቤተሰቦችንም እናጠፋለን ይሉልኛል። ቤተሰቦችንም ያስፈራሩኝ። አዲስ አበባ ውስጥ በዚህ ሰዓት የተበተኑ የ666 መንፈስ ስራ የሚሰሩ የጥልቁ አገልጋዮች በኃይለኛ አዲስ አበባ ውስጥ ተበትነዋል። ገንዘብ እንሰጣለን ይላሉ፣ መኪና እንሰጣለን ይላሉ። የገንዘብ ችግር የለባቸውም። ወጣቶችን ነው የሚያጠምዱት። በዚህ መንፈስ ብዙዎች እየተጠመዱ ነው ሳያውቁ። 666 ነን አይሉም፣ የሉሲፌር አገልጋዮች ነን አይሉም። የሆነ ስራ ብሎ ነው የሚያስጀምሩት። ከገባችሁ በኋላ መግቢያ እንጂ መውጫ የለም። ከዚህ አይነት ጠባብ ቦታ ነፃ የሚያወጣ ኢየሱስ ብቻ ነው። ወጣቶችም ሆኑ ሌሎች ዝም ብሎ ስራ ተብላችሁ በማታውቁት ነገር እንዳትጠመዱ። መግቢያው በጣም ቀላል ነው፣ መውጫ ግን ከባድ ነው። የናዝረቱ ኢየሱስ በስሙ ነፃ ያወጣል። አዲስ አበባ ውስጥ ይሁን ኢትዮጵያ ውስጥ ይሄንን ስራ ይዞ የሚንቀሳቀሱት ኃይላቸው ይሰበር፣ ይሰበር። ማሎኮንዶ ሶሶ ፓያ። የጌታ መንፈስ እንደዚህ ይለኛል፣ ይሄ ብላቴና በጣም በኃይል አጋንንት ላይ ይቀበላል። የኢየሱስን ስም እየጠራ በአጋንንት የታሰሩ ብዙ ሰዎችን ነፃ ያወጣል። አሜን። ታምናለ? ና ጄሌቤዲያ ሎኮቶ ኦዶቫ። ዳንኤል ተስፋ ይባላለሁ። የመጣሁት ከእንጭኒ ነው። ቀደማይቷችሁ እንደሆነ ከኔ ላይ የጮህ መንፈስ እሱ ያለ ያደረገኝ ነገር የለም። ደሜው ላይ ይጠጣል። ለሊት ወደ መቃብር እንደሚሄድ ይጠራኛል። እዛ ብዙ ሰዎች አሉ ይለኛል። ከዛ በኋላ በቃ ጌታ ወይ ምን ልታረገኝ ነው? ልታጠፋኝ ነው ወይ? እኔ ያንተ ፍጥረት አይደለሁም። ኬት ነው የመጣሁት እላለሁ፣ እጸልያለሁ። በቃ ኢድ ተነስ፣ አሁን እንሄዳለን መቃብር ቦታ። በቃ 8 ሰዓት ሲሆን በቀን እነሳለሁ። ሌሊት ማለት ነው። 8 ሰዓት ሲሆን ከእንቅልፌ መጥቶ ነው የሚቀሰቅሰኝ በቀን። አንድ ቀን እንኳን አይሳሳትም። ምንድን ነው ይህ ነገር አለው። ከዛ በኋላ ደግሞ ያስነሳኛል። ሻማ ለኩሳለሁ፣ ከሰላ አያይዤ ማለት ነው። እንደ መስዋዕትነት ነገር በቃ ደሜን ይጠቀመዋል። በቃ ካደረግኩኝ በኋላ ነው ራሴ ማቀውና ምንድን ነው ይህ ነገር፣ እንዲህ ነው ሳያመኝ እጄን ምቆርጠው ላለሁ በቀን በቀን እጅ ሁሉ ቁስለው
ዛሬ አደረኩ ብሎ ነገ አይተውኝም ነገ የሚመለሳል 8 ሰዓት ሲሆን እነሳለሁ በቃ ደሚኑ ላይ ጠጣል በቃ ስልኩ ላይ ይደውሉልኛል በቤተሰቦቼ ደሞ ነው የሚያስጠናንቁኝ በቃ እኔ እናቴን በደንብ ነው የምወዳት ስሟን ላይ ያቃሉ አንተ ወደኛ ካልመጣክ እናትን እንገላለን ቤተሰቦችን እናጠፋለን ነው የሚሉኝ በቤተሰቦቼ በኩል ነው የሚያስፈራሩ በቃ ጌታው እኔንም ቤተሰቦችን ማጥፋት ከፈለክ አጥፋን እንጂ የሰይጣን ስራ አልኔ አልገባም ብዬ ሰኞ ለተደወለልኝ ወደ 8 ሰዓት ለሊቱ ሙሉ ሲያስፈራሩኝ ያደሩ ጌታ ስሙ የተመሰገነ ይሁን እዚህ ቦታ ወልጊዜ መምጣት ፈልጋለሁ አይሳካልኝ ግን ጌታ በፈቀደበት ቀን ዛሬ መጥቻለሁ ልገለው ማናንተ ያለም ገዢ ነኛ ሩሲፈር እና ምን ያረከው ነው እሱ ልገለው ከዚህ በፊት ምን ስታረክ ነበር እሱ ደሙን ላጠጥቻለሁ ሌሊት ሌሊት ወዴት ነው የምትጋብዘው ወደ መቃብር እሱ ግንም ቢለኛ ምን ትሆናለህ ዓለምን ገዛለሁ ዓለም የኔ ናት በኔ መዳፍ አትጠቀኝ ከዚህ በኋላ ምን ለማረክ ነበር ፕላን ያረከው ብዙ ስራ ላሰራው ፈልጋለሁ ምን አይነት ስራ በሱ በንኩ ሁሉ ሰው ወደ እኔ ያመጣለሁ የኔ ስራ ነው እሱ የሚሰራ ዳንተ ስራ ምንድነው ሰው ወደ እኔ ማምጣት መግደል እና ምን ተሆናል ዛሬ እይዳለ ወዴት ወደ ቤቴ አንተ የሉሲፈር አገልጋይ አትሆንም አሜን የኢየሱስ አገልጋይ ትሆናለህ አሜን እንዴት ነው ከዚህ በፊት የምትሆነው ሻማ ምናምን አብርቼ እጄን ቆርጣለሁ አያመኝም እጄን ትቆርጣለህ ደም ታፈሳለህ አዎ ከዛ በኋላ በቃ እንደ መሳዋትነት ነው ደሜን እሳት ላይ ማንጠበጥበው ከዛ ደሜ ይጨሳል ስልኬን አላጨው ከየት እንዳመጡ ነው ያላቀም ይደውሉልኛል ምን ይላል እና የኛ ስራ ነው የምትሰራው አንተ እዚህ አይደለም የምትሰራው ውጭ ሀገር ነው የምትሰራው ይለኛል ቤተሰቦቼንም ያስፈራሩኝ ጌታ ክብር እና ምስጋና ይድረሰው ነብዩ ዩጩፋይ ዘመኑ እኔ ባርክለ ማናንተ አውሬው ነህ እንዴት አርገ ነው የምታስጨንቃት እሱ ተግባው ባረካታል ከቤት ሰዎች ጋር መግባባት አትችልም ከዛ በኋላስ ምን ለማድረግ ነው ፕላን ያረከው ዛሬ ምን ሆንክ ታዲያ? ተያዝኩ። ለብዙ ዘመን ጥገኛ ሆናችሁ እንድትኖሩ ያደረገ በእግራችሁ እንዳትቆሙ ያደረገ የጠላት አሰራር ከዚህ ሰዓት ጀምሮ የተሰበረ ይሁን። አሜን። ይሄንን አዋጅ በእምነት ተቀበሉ። አሜን። ጥገኛ እንድትሆኑ ያደረገ ኃይል ይሰበር። አሜን። ትምህርታችሁን ያበላሸ፣ ስራችሁ እንዲጨነግፍ ያደረገ፣ ነገራችሁን ይዞ የተቀመጠ ኃይል ከዚህ ሰዓት ጀምሮ የተመታ ይሁን። አሜን። የተመታ ይሁን። ጊዜ አልቋል ምን አረጋለሁ አንቀልቅሏት መጣቻ ጊዜ ስላለቀ በኃይ ሶስት ጊዜ ጮህ ወደ ጥልቅ ሂድ የመጨረሻ ጮህ ሂድ ቻው ክርስቶስ ነጻ ያወጣል ለሱ ክብር ይሁን ሃሌሉያ ተነሽን እናት ደህና ነሽ ከየት ነው የመጣሽው ከላምበረት ከማን ጋር ነው የመጣሽው ማታልተኛ መተኛ ታልችል እንዲ ሶፋ ላይ ምናም እባብ ሲዳሉ ስተኛ ይመጣብኛል በቃ እንዲ ያስለኝ ብቻ ነው የሚታይ ለሰው አይታይም አው ሶፋ ብድግ ሳረግ ማመሴ ሁሉ እባብ ሆኖ ሶፋ ዝር ማመሴ ወርቆ ነበር ያ ማመሴ በማግስቱ ግልጥ ታረጉ እባብ ሆኖ ይወሉ እና እንዲ ቁጭ ቢይወሩ እንዲ ይዳል በቃ ለኔ ብቻ ነው የሚታይ ያስጨንቀኛል ለሊት አልተኛም ሰው ከሌለ ፈራሉ በቃ ቤት ውስጥ እባብ ብቻ ነው የሚመሰልብኝ በቃ እና ስንት ቀኔን ይመተኛ ታጨርኩ ይሄ ኃይል ዛሬ በኢየሱስ ተሰበረ አሜን ሚገርም እኮ ነው ማማሲያ እባብ ሆኖ ይታያል የናዝረቱ ኢየሱስ ከዚህ ስቃይ ነፃ አወጣሽ አሜን ዛሬ አንቺ ቤት እባብ የለም አሜን ሁለተኛ እባብ አታይም አሜን እባቡ ሞቷል አሜን ይሄ መንፈስ ነው እባብ ሆኖ የሚያስቸግርሽ የናዝረቱ ኢየሱስ ከዚህ ስራ ተፈቶሻል አሜን በፊት ዝም ብዬ ነውና የእህቴ ልጅ ትንሹ አለ እሱ ነው ያለ ያሳየኛል አንተ እና ከዛን ጀምሮ በፊት እናት ጠንቋይ ቤት በቅርብ ሄዳ ወደ ውጭ ፕሮሰስ ጀምር ነበር ሊሄድ ማለት ነው እና ጀምራ ጠንቋይ ቤት ሄዳ ምናምን ጠየቀች መሰለኝ እሱ እዚህ ሲደስ ጠይቅ
አይ በቅርብ ቀን ቀሳርጊሽ ሉካርጊ ያወጣታሉ ምናምን ብሉኛል ብላ እናቴ ለኔ ተነግረኛልሽ እዛ እህቴ ቤት መጣ ማለት ነው እና ከዛ ቀን ጀምሮ ያዩት ነገር በተኛ ታጅ በፊት ተኝቼ ማድሮ አልጋው ያስፈራኛል ትንሽ ሶፋ ላይ ስተኛ ነው በቃ ምሻሊ አልጋው ላይ በቃ በጥግ በጥግ ቀዳዳ ባዩ ቁጥር እሱ የሚመጣ ነው የሚመስለኝ በጣም ፈራሉ በፊት እናቴም ተወስደይ ነበርና እነሱ እንደዚህ አይነት ነገር ይጠቀማሉና እኔ በጌታ ኮንኩ በኋላ ቀሮ ከዛ ነገር መሄድ ማለት ነው ስቀር በቃ ይሄ ነገር ያስጨንቀኛል እኔ መተኛ ታልችል ብቻዬን ይፈራሉ ቤት ውስጥ በቃ ሰው ከሌለ ቢሰቦች ድሮ ክፍለ ሀገር ነበር አሁን ወደዚህ ነው የመጡትና አባቷም በቃ በዚህ ችግር የተያዙናቸው ሁሉም በቃ ያምናሉ በሱ ነገር ዛሬ በኢየሱስም ይሄንን ኃይል ሰብሬያለሁ አሜን የብላቴናዋ ጉዳይ ብቻ አይደለም በመንፈሴ አያለሁ በጣም የብዙ ሰዎች ጉዳይ ሲለቀቅ አየሁ በኢየሱስም አውጃለሁ ነገርሽ ተለቀቀ ይሁን አሜን በሮችሽ ተከፈተ አሜን ቤተሰቦችሽን የሚያሰቃይ ኃይል የተሰበረ ይሁን አሜን መፈታት ላንቺና ለቤተሰቦችሽ ይሁን እንዳይስማሙ ከህዝቡ ጋር እንዳትስማማ እሳት ለቀቅንባት ማና አንተ እሷን እንደዚህ ምታሰቃያት የአርባ ዓመት ጓደኛዬ ናት የአርባ ዓመት ማንም አስለቅቀን ማራባት ወንድም አስለቅቀን አርባ ዓመት ምን ስታደርግ ነበር የቆየው ልጆቿን ወልዳ እንዳትስማማ ከህዝብ እንዳትስማማ አግብቻት ቁጭ አድርጊያታለሁ ከዛ መጨረሻ ላይ ምን ለማድረግ ነው ፕላን ያደረግከው ልብሷን ጥላ እንድትሄድ ብቻዋን ታወራለች ቤት ውስጥ ብቻዋን ነው ማስወራት ማን ነው የሚከለክለው ወንድ ይሆን አሳብዳታለሁ ገና እርግጠኛ ነህ አዎ እናንተ ማን ናችሁ የበረሃው ማን ነው የሚችለን የበረሃው ማን ትባላላችሁ የቤተሰብ እርግማን ድግምት ሶስት ጊዜ ጮህ ወደ ጥልቅ ሂድ አንድ ሁለት ሶስት አንድ የመጨረሻ ጮህ ሂድ ኃይል ይፍረስ በኢየሱስ ስም ኢየሱስ ነፃ ያወጣል ሃሌሉያ ከየት ነው የመጣሽው? ከሶማሊያ ነው የመጣሁት። ከማን ጋር ነው የመጣሽው? ብቻዬን ነው የመጣሁት። ዛሬ ያንቺ ቀን ነው። የኔ ቀን ነው ብዬ ነው የመጣሁት። ኢየሱስ ጌታ ነው። ሃሌሉያ። ለብዙ ዓመት ያሰቃየሽ ተዋረደ። ያባ ደርሰይልኛል መንፈስ ቅዱስ። እግዚአብሔር ቤተሰቦችሽ ጋር እንዳትግባብ ያደረገውን ሰላም የከለከለውን ኃይል ሰብሮታል። አሜን። ከዚህ በኋላ ቤትሽ ሰላም ይሆናል አሜን ሰፈርሽ ሰላም ይሆናል አሜን ውስጥሽ ሰላም ይሆናል አሜን ቤት ውስጥ ያለ ሰው እንድታወር ያደረገ አጋንንታዊ አሰራር ነው ተሰበረ አሜን ሃሌሉያ ብቻዬን አወራለሁ እዩ ብቻዬን ካላወራሁት በቃ ውስጤ ደስተኛ አልሆንም ከሁሉ ግዜ ያንተን ቻናል ነው መጠቀመው እንጂ በካልቾ ስታወጣቸው ማለት ሰይጣኑ ስታወጣ በጣም ውስጤ ደስ ይለኛል በቃ ይጥለኛል በቃ እኔም ወርቃለሁ አንተ እዚህ በካልቾ ያወጣ አንተ ስትራክ ውጫሌ ላይ ተወርቀለ አው አው ምነው እሱን ባረገኝ ላለው ምነው እሱን ባረገኝ ላለው ያለ ሰው ታወራ ያለሽ ቤት ውስጥ ብቻዬን አወራለሁ ብቻዬን ካላወራሁት በቃ ደስተኛ አልሆንም ከማን ደሞ አወራ አላቅም ያወራኛል አይታየኝም ከኋላ ያወራኛል ቆሞ አው ያወራኛል እንደ ሰው በቃ ገና ልብስሽን ጥለሽ ትሄጃለሽ ይለኛል አደባባይ ነው ማወጣሽ ይለኛል ዞር ማንም ሰው የለም ዛሬ ያንቺ መዝገብ ተከፈተ አሜን ኢየሱስ ከኋላም ይሁን ከፊት መጥቶ ሊያናግርሽ አይችልም አሜን መንገዱ ተዘጋ ኢየሱስ አሜን አዲስ ሰው ሆነሻል አሜን ስሜ ጣይቶ አደም ባላለው የመጣሁትበትም ሀገር ከውጫሌ ነው የመጣሁት ከሶማሊያ ብዙ ጊዜ ለመምጣት አስብ ነበር አምሮዬ ላይ ብዙ ይመላለስብኛል በቃ አላቆም ምን እንደሆነ አላቆም ከሰው አልስማማ ከልጆች ጋር አልስማማ ብቻዬን ነው የሚያሰራኝ በቃ ብቻዬን ካላወራሁት ደስተኛ አይደለሁም ያዋራኛል ከኋላ የሆነ ግን ዞር ብዬ ሳየው ያን ሰው አላየው ከልጆቿ ጋር ቋንቋ እንድብልቅልቅልቅልቅ እንዳይስማሙ እሳት ለቀቅንባት
ማን አንተ እሷ እንደዚህ ምታሰቃያት? የአርባ አመት ጓደኛዬ ናት። ማራባት ወንድ ምስረቅቀት 40 አመት ምን ስታረግ ነበር የቆየው? ልጆቿን ወልዳ እንዳትስማማ አግብቻት ቁጭ አርጋታለሁ። ከዛ መጨረሻ ላይ ምን ለማድረግ ነው ፕላን ያደረከው? ልብሷን ጥላ እንድትሄድ ብቻዋን ነው ማስወራት። አሳብዳታለሁ ገና። እርግጠኛ ነህ? አዎ። እናንተ ማን ናችሁ? የበረሃው። የበረሃው ማን ትባላላችሁ? የቤተሰብ እርግማን ድግምት። ከየት ነው የመጣሽው? ከሶማሊያ ነው የመጣሁት። ከማን ጋር ነው የመጣሽው? ብቻዬን ነው የመጣሁት። ብቻዬን አወራለሁ እዩ፣ ብቻዬን ካላወራሁት በቃ ውስጤ ደስተኛ አልሆንም። ሁልጊዜ ያንተን ቻናል ነው የምጠቀመው። እንዲህ በካልቾ ሰይጣኑን ስታወጣ በጣም ውስጤ ደስ ይለኛል። በቃ እኔም ወርቃለሁ። አንተ እዚህ በካልቾ እያወጣ አንተ ስትራቅ ውጫሌ ላይ ትወርቃለህ። ያዋራኛል፣ አይታየኝም፣ ከኋላ ያዋራኛል። ገና ልብስሽን ጥለሽ ትሄጃለሽ ይለኛል። አደባባይ ነው የማወጣሽ ይለኛል። ዞር ማንም ሰው የለም። ዛሬ ያንቺ መዝገብ ተከፈተ። አሜን። ምኑኛ ነው ላለው ራሴን በራሴ እታዘበዋለሁ። አሁን እኔ ያለኝ እድል በቃ እዩ ጋ ነው መሄድ ያለብኝ ላለሁ። እሱ አሁን በቴሌቪዥን አጋንንት ከበሽተኞቹ ላይ ሲያወጣ ማለት ነው፣ እኔም እግሬን አንስቼ ለማውጣት እሱን እንደምል ላለሁ። አሁን ልጆቼ ምን ይሉኛል? ልጆቼ አጠገቤ የሉም፣ እኔ ብቻዬን ነው የምኖረው ማለት ነው። እና እነሱ በቃ እኛ ብር እንላክልሽና ወደ እዩ ጋ ሂጂ፣ የቤተሰቦችሽ ቀንበር የሚሰበረው እዛ ነው፣ የቤተሰቦችሽ ቀንበር ነው፣ እዛ ሄደሹ እኛንም ነጻ ታውጭናለሽ። እኛ ሰርተንም አይሳካልንም፣ ሰርተንም ገንዘብ አይበረክትልንም። እውነት ነው። ልጆቼ ይሰራሉ፣ በረከት የለንም ምንም ነገር። ዛሬ 1000 ብር ቢይዝ እስከ 6 ሰዓት ያ 1000 ብር የለም። ቁጭ ብዬ መነሳት አልችልም። አንድ 10 ደቂቃ ካልቆምኩ በስተቀር እግሬን ይሄንን ቁርጭምጭሚቴን ይይዘኛል። አሁን በቃ በጣም ውስጤ ደስተኛ ነው። ነጻ ወጥቻለሁ። ጌታ የተመሰገነ ይሁን። እዩ ዘመኑን ይባርከው፣ ጸጋውን ያብዛለት፣ እንደ ምድር አሸዋ ዘሩን ይለምልመው።